የትግራይ ህዝብ ኑሮ በከበባው ምክንያት ጨለማ ውስጥ ስለመሆኑና ህዝቡ እየደረሰበት ያለው ሰው ሰራሽ ረሃብ በግልጽ ሳይደብቅ ማብቂያ እንዲኖረው በአደባባይ ሲናገር ተደምጧል። ፋሽስቱ እዚህ ያለው የተከበረው ምክር ቤት በአፋር በአማራ እንደተነሳ ሁሉ ስለ ትግራይ ህዝብም እንዲያነሳ ይጠበቃል። የትግራይ ህዝብ መብራት የለውም። የትግራይ ህዝብ ምግብ የተቸገረ ነው። የትግራይ ህዝብ መድኃኒት የለውም። ትግራይ ደግሞ እንዲገነጠል አንፈልግም። አሁን ይገንጠሉ ወይ ቢባል 100% አይቻልም ትላላችሁ። እንዲገነጠሉ ማንፈልግ ከሆነ እንዳይጎዱም ስለ ህዝቡ ነው ቲፒኤልኤፍ። ስለ ህዝቡ ልክ እንደሌላው ህዝብ ስለሚገባው መብት ማሰብ አለብን። ውስጡ መሸጠር አደረገው የኔ ነው ያላለ የእኛ ባህል ነው ያላለ ሰው ካለ በእጅ ያሳየ። እኔ በበኩል የዘፈን ባልፈልግ ባልመርጥ ትግረኛው ስመጣ ግን ደመቀ ጋር ባህላችን እኮ ሲያመስል ዘፈን እየወደድክ የአክሱም ሐውልት እየወደድክ አንድ መሆን እየወደድክ ስንዴ መከልከል ደግሞ ከእንደናንተ አይነት ዋይስ ሊደርሺፕ አይጠበቅም። ሀገሪቱን እየመራ ያለው ቡድን መሪ ይህንን ይበል እንጂ መሬት ላይ ያለው እውነታ ግን ከዚህ ፍጹም የተለየ ነው። የዚህን ማሳያ ደግሞ ህዝቡ 360 ዲግሪ ተከቦ በሰው ሰራሽ ረሃብና በመድኃኒት እጦት እንዲማቀቅ ከመደረጉም በላይ ለህዝቡ አስቸኳይ ሰብአዊ እርዳታ ማድረስ የሚፈልጉ የዓለም ጤና ድርጅትን ጨምሮ የተለያዩ ዓለም አቀፍ ለጋሽ ድርጅቶች ሀገሪቱን እየመራ ባለው ኃይል ክልከላ ምክንያት ለህዝቡ ሰብአዊ እርዳታ ማድረስ አለመቻላቸውን እየገለጹ ነው። 6 million people in Tigray have been under blockade by Ethiopian and Eritrean forces for almost 500 days. 6 million የሚሆን የትግራይ ህዝብ በኢትዮጵያና በኤርትራ ኃይሎች ለ500 ቀናት ተከቧል። ከዓለምም እንዲገለል ተደርጓል። ምንም አይነት ገንዘብ የስልክና የኢንተርኔት አገልግሎት እንዲሁም ነዳጅ በትግራይ የለም። ድርጅታችን 95 ሜትሪክ ቶን መድኃኒት ለማድረስ ተዘጋጅቷል። ቢሆንም ግን እስካሁን በሀገሪቱ መሪዎች ፍቃድ ማግኘት አልቻልንም። በትግራይ ያጋጠመው የጤና ችግር ለመፍታት 2200 ሜትሪክ ቶን መድኃኒት ያስፈልጋል። እስካሁን ማድረስ የተቻለው ግን 117 ሜትሪክ ቶን ብቻ ነው። ይህ ማለት ከሚያስፈልገው መጠን ከአንድ በመቶ በታች ነው። ሩሲያ የዩክሬንን ጉዳይ በሰላም እንድትመለከተው ጥሪ እንደምናደርገው ሁሉ የኢትዮጵያና የኤርትራ መሪዎችም በትግራይ ህዝብ ላይ ያደረጉት ያለውን ከበባ እንዲያቆሙና የድርጅታችን ባለሙያዎችና ባልደረባዎች የሰው ህይወት እንዲያተርፉ እንዲፈቅድላቸው እንጠይቃለን። Ethiopia and Eritrea to end the blockade, the siege, and allow safe access for humanitarian supplies and workers to save lives. እነዚህን ጨምሮ ያሉ ችግሮችን በሰላማዊ ውይይትና ድርድር ለመፍታት ዝግጁ ስለመሆኑ ፋሽስቱ በተለያዩ መድረኮች ሲናገር ተስተውሏል። አንድ ሆነን ተከባብረን ሁሉ ዜጋ ሆኖ ተደምቶ ወደ ልማት የሚሄድበት ዲሞክራሲ እንፈልጋለን። ልክና ስንድድር አንድ ካልቸር የሆነ ጉዳይ ተገቢ ያለ ይህን በየክልሉ ባላንስ አድርጎ መምራት ያስፈልጋል። የትግራይ ጉዳይ ምንድነው መቋጫው? ትግራይ እንደዚህ የሚሆነው ላላችሁት እኛ ለትግራይ ህዝብ ከውጊያው በፊት በውጊያው አሸንፈን ስናበቃ ዛሬ በራችን ልባችን ክፍት ነው። ትግራይ ህዝብ ገዛ ቤት የለም ኢንክሉሲቭ ናሽናል ዲያሎግ ብለናል። የትግራይ ህዝብ ይወክሉኛ መክራሪ ተሳትፎ ተወያይቶ በባንዲራ በአንቀጽ 39 በማንኛውም ጉዳይ ግልጽ የሆነ ውይይት አድርገን ህዝቡ ወስኑ እኛ ደግሞ ለዛ ወሳኝ ተገዝተን እንቀጥላለን። አሁንም በድርድር የሚባል ነገር ካለ በዛው ስፕሪት ማየት ጥሩ ነው። የሰላም አማራጭ ካለ ቲፒኤልኤፍ ቀልብ ከገዛ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው። በውይይት በንግግር የሚፈታ ችግር ካለ መንግስት በሩ ክፍት ነው ከማንም ጋር። እውነት ቡድኑ ለሰላማዊ ውይይት ዝግጁ ከሆነ በትግራይ ህዝብ ላይ እየደረሰ ያለው ሰው ሰራሽ ረሃብ እንዲያበቃና ከበባውን ክፍት መደረግ እንዳለበት በርካቶች የሚስማሙበት ነው። የምግብ እርዳታ የሚባል ነገር የለም፣ ምንም የለም። መድኃኒት የመምጣት እንቅስቃሴ ያለ እሱም ያበረታታ ነው እንላለን፣ ግን ኢትስ ናት ኒርሊ ኢናፍ መባል አለበት። በጣም እጅግ በጣም አነስተኛ ቮሊዩም ነው እስካሁን የመጣው። እየገባ ያለው ካለው ግዙፍ ችግር አንጻር እዚህ ግባ የሚባል ድርሻ የላትም። አሁን የመጣችው መድኃኒት ሞር መምጣት መቻል አለበት። ይህ እርዳታ መድረስ መቻል አለበት። ከተማ ውስጥ ገንዘብ ያላቸው ሰዎች፣ ባንክ ውስጥ ገንዘብ ያላቸው
በመቶ ሺዎች የሚቆጠር ገንዘብ ያላቸው ሰዎች ለረሃብ አደጋ የተዳረጉበት ሁኔታ ተፈጥሯል። ከዚህ የበለጠ ወንጀል ሊኖር አይችልም። የባንክ አገልግሎት የለም፣ የስልክ አገልግሎት የለም፣ ሁሉም ነገር የተዘጋ ነው። እሺ ሌላውን ትተን ለጦር እንቅስቃሴ ተጠቀሙታላችሁ ብለው አሰቡን በል። የምግብ እርዳታ እኔም ማላንቀሳቀስ የምግብ እርዳታ ሚሊዮን ምክንያት ተደርድረው ያስቆማሉ። ሶ ከዚህ አንጻር አሁንም በትግራይ ህዝብ ላይ የተጀመረው ወንጀል ቀጥሏል፣ ተጠናክሮ ቀጥሏል። በተለያዩ የሀገሪቱ አካባቢዎች በትግራይ ተወላጆች ላይ ዘግናኝና ሰይጣናዊ የጭካኔ ጥግ ጭፍጨፋ እየተፈጸመ ነው። ስለዚህም ለሰላም ዝግጁ ነኝ እያለ ያለው ኃይል ይህንን አድበስብሶ ማለፍ ሳይሆን ማስቆም ይጠበቅበታል። ለሰላም ዝግጁ ነኝ ስላለ ብቻ ግን በተግባር በማይጨበጡ ነገሮች የትግራይን ህዝብ ማደናገር እንደማይቻል ወዳጅ ቅርና ጠላትም በአንድ ድምፅ የሚስማማበት እውነታ ነው።